ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል ስለ ጫማ ጉዳይ ይሆናል። ባለፈው ትምህርታችን ቃል የገባሁት እንማራለን ብዬ ይህ ማለት ሙሴ የፈጣሪ መገለጥ በሆነለት ጊዜ የዓለም ፈጣሪ ጫማህን አውልቅ፣ ይህ ቅዱስ ቦታ ነውና ብሎ ራሱን የገለጠበት ምክንያት ነበረ። ይህንን የጫማ ምስጢር ባጭሩ ዛሬ እንማራለን ማለት ነው። እንዲህ ይላል ዘጸአት ምዕራፍ 3 ቁጥር 4 ላይ እንደላል ባያር አዶናይ ኪሳ ልርኦት በይክራ ኤላብ ኤሎሂም ሚቶ ሐስኔ ባዮመር ሞሼ ሞሼ ባዮመር ህነኒ ባዮመር አልትክራ ሃሎም ሻል ናአሌኻ ሚአር ራግለኻ ኪ ሃማኮም አሸር አታ ኦሜድ አላብ አድማት ኮደሽ ሁ ይላል። ይህ ማለት አንተ የቆምንክበት ወይም አሁን ያለህበት ቦታ ቅዱስ ቦታ ነው። ስለዚህ ጫማህን አድርግ፣ ይቅርታ ጫማህን አውልቅ፣ ከእግርህ ያለውን ጫማ አውልቅ ይለዋል ማለት ነው። እና ከዚህ ላይ ይሄ ብቻ አይደለም፣ በኦሪት ውስጥ በጣም ብዙ ቦታዎች ይጻፋሉ ስለ ጫማ ጉዳይ ብዙ ዝርዝሮች አሉ። ለምሳሌ በአይሁድ ሕግና ስርዓት መሰረት አንዲት ሴት ከባሏ ጋር የምትፋታው በጫማ ምክንያት ነው። ጫማ ያ የእግሯ ጫማ የእግሩ ጫማ ማውለቅ አለበት ማለት ነው። እንደሚታወቀው በአይሁድ ሕግና ስርዓት መሰረት አንድ ሰው አንድ ይሁዲ አንዲት ሴትን ካገባት በኋላ ልጅ ሳይወልድ ቢሞት ያ ይሁዲ ያችን ሴት ማግባትና በእሱ በሞተው ልጆች ፋንታ ልጅ መውለድ እና የዚያንን የሞተውን ሰው ዘር ማስጠራት አለበት ማለት ነው። ይህንን ደግሞ አላደርግም እኔ ከወንድሜ ሚስት ጋር ተጋብቼ አልኖርም በማለት በተለያዩ አይነት ምክንያቶች አልፈልግም ቢል የጫማ ማውለቅ ስነስርዓት ይደረጋል። በአይሁድ ሕግና ስርዓት ፍርድ ቤት ውስጥ ነው የሚደረገው። በዚህ በአይሁድ ሕግና ስርዓት ፍርድ ቤት ውስጥ ይህ ሰው የእግሩን ጫማ ያወልቃል፣ እሷም ምራቁን ትተፋበታለች። ከዚያ በኋላ ይህ ሰው አዲስ ስም ይሰጠዋል። ሌላ አዲስ ስም ቅጽል ስም ሀሉጽ ነአል፣ እንግዲህ የቤተሰቡ ስም የጫማ ማውለቅ ቤተሰብ የሚል ስም ይሰጠዋል ማለት ነው። ምክንያቱም የወንድሙን ዘር ለመተካት ስላልፈለገ ይላል ማለት ነው። አሁን ከዚህ ላይ እኛ የምንማረው ጫማና የትዳር ፍቺ ወይም ጫማና ቅዱስ ቦታ ምን አገናኘው? ለምንድን ነው ጫማ የሚወለቀው? ይብቻ የለም ቤተ መቅደሱ በነበረበት ሰዓት ወደ ቤተ መቅደስ የሚገባ ሰው ሁሉ ጫማውን አውልቆ ይገባ ነበር። እንደሚታወቀው በቤተ ክህነታችን ውስጥ ግን ጫማ አውልቀን አንገባም፣ እስከና ጫማችን ነው የምንገባ። በቤተ መቅደስ ግን ጫማ አግብቶ መግባት ክልክል ነው።
ያው እንግዲህ ቤተ መቅደስ ማለት እንግዲህ ኢየሩሳሌም የነበረው ቤተ መቅደስ ወይም የሰለሞን ቤተ መቅደስ በኋላም ደግሞ እነ ዕዝራ የገነቡት ሁለተኛው ቤተ መቅደስ ብቻ ያለውን ማለት ነው። ያው ዋናው ጥያቄ ከዚህ ላይ በመጠየቅ የምንማረው ጫማ ራሱ ምንድን ነው የሚለውን ነገር ነው። ይህ ብቻ አይደለም፣ በአይሁድ ሕግና ስርዓትም ሌላ ሕግ አለ። ይህም ከሕጉ መሰረት አንዱ ምንድን የሚለው እያንዳንዱ ይሁዲ ጫማ ማድረግ አለበት ይላል። ያለ ጫማ መሄድ አለበት መሄድ የለበትም ይላል። ይህም ጫማ የሚደረግባቸው ቦታዎችም በሁለት ሀገራት ናቸው። ይህም አንዱ በእስራኤል ምድር ያለው ቅዱስ ቦታ ወይም ቅዱስ ሀገር ተብሎ የተጠራ ነው በፈጣሪ ዘንድ። ከእስራኤል ሀገር ውጭ ያሉት ደግሞ የተለዩ ሀገራት ናቸው። የእርግማን ሀገሮች ይባላሉ፣ ወይም ከእስራኤል ውጭ ያሉ ሀገሮች ማለት ናቸው። እንግዲህ እንደሚታወቀው የዓለም መጀመሪያ የዓለም ፈጣሪ ይህንን ዓለም መጀመሪያ የፈጠረው እስራኤል ሀገር ነው። ከዚያ ቀጥሎ ነው ሌሎች ዓለም ሀገሮች የተፈጠሩ። በዚህ ጉዳይ ላይ ሌላ ቀን የምንማረው ልዩ ምስጢር ትምህርት አለን ስነ ፍጥረት ውስጥ በዚህ ጉዳይ የተጻፈ ነገሮች ስላሉ ያን ጊዜ በዚያ እንማራለን ማለት ነው። ባሩክ አታ አዶናይ ኤሎሄኑ መለክ አውላም ሻሃኮል ንህያ ብድበሩ አሁን ይህ የጫማውን ሚስጥር ምን እንደሆነ እንማራለን ማለት ነው። በእርግጥ በዚህ ሁለት ክፍል ይኖረዋል ብዬ ገምታለሁ። ነገር ግን ዛሬ በአጠቃላይ ስለ ጫማ ምንነትና የጫማ ሚስጥር የሚለውን በትንሹ እንማራለን ማለት ነው። እንግዲህ ይህ ጫማ የሚባለው እንግዲህ ከቆዳ የተሰራ ጫማ የሆነን ብቻ ነው። እንግዲህ ጫማ የሚሰራው ከእንስሳት ቆዳዎች በተገኘ ውጤት ነው። ያንን ቆዳ ደግሞ እኛ የሰው ልጅ ደግሞ እናድርገዋለን። በመጀመሪያ ለምን ነው ጫማ የምናደርገው? እኛ እንደምናውቀው አብዛኞቻችን በገጠሪቱ በኢትዮጵያ ውስጥ የነበርን ሰዎች አብዛኞቻችን ጫማ የሚባል ነገር አልናውቀም። ጫማ እንዲሁም የከተማ ሰው የሚያደርገው የጌጥ መጫሚያ አድርገን ነው የምናየው። ምክንያቱም ጫማ አድርጎም የግብርና ስራ የሚሰራ የለም። ከጫማ ጋርም የግብርና አብሮ ስለማይሄድና ስለማይመች ነው። ዋልካ ነው። አንድ ሰው ጫማ ቢያደርግ እዚያ ለመውጣት ይከብዳል። ጫማው እዚያ ውስጥ ነው የሚቀረው ከዋልከ ውስጥ። አንደኛ የገጠር እግር ልክ ከጫማም ይበልጣል ያለው ጥንካሬ። እሾ ቢወገው ምንም ቢሆን በጣም ጠንካራ፣ እንዲሁም ከጫማ ሁሉ የሚበልጥ ጠንካራ እግር ነው የነበረን። ዛሬ እንደ ዛሬው ልክ የልጅ ፊት መስሎ እንዲሁ ትንሽ እንኳን ሳር ያለውን ቦታ እንኳን ለመረገጥ እንኳን በጣም የቀለጠ እግር እስከሚሆን ድረስ በዚያው በገጠሩ እግር ነበር የምንሄደው። ከዚህ ከኢትዮጵያ ከወጣን በኋላ ግን ያለን እግር የተለየ ልክ የሁለት አይነት ሰው እግር ማለት ነው። ምክንያቱም የገጠር እግርና የከተማ እግር አንድ አይደለም፣ ይለያያል። የገጠር እግር በጣም ጠንካራ ነው፣ ያው ከስክስ ጫማ ማለት ነው። እና በዚህ ጋራውን ሸንተረሩን
ጭቃውን ዋልካውን ሾውን ሁሉ ነገር እየተረገጠ የሚያልፍና አንዳንድ ጊዜም እሾ ሲወገው ያንን እሾ ያወጣ በመጣል ይሄን ነበር ማለት ነው። እንዲሁም እንቅፋት ሲመታው ያን ሁሉ ራሱ ተቋቁሞ ይኖር የነበረ እግር ነው። በአይሁድ ግን በተለይ ከእስራኤል ውጭ ባሉት ሀገራት ውስጥ እያንዳንዱ ይሁዲ ጫማ ማድረግ አለበት ይላል። እንግዲህ የመጀመሪያው ስለ ጫማ አለባበስ የሚተነትነው የኦሪት ሕግና ስርዓት ደንብ ውስጥ ተጽፎ ይገኛል ማለት ነው። ይህ ብቻ የለም፣ እንዲሁም የኦሪት ሊቅ የሆነ ሰው ወይም ምሁር የሆነ ሰው በኦሪት ውስጥ ትምህርት ያለው ሰው የፈለገ ቢሆን ያለ ጫማ መሄድ የለበትም። ይህ ብቻ አይደለም፣ እንዲሁም ጫማው ራሱ የተቀደደና እንዲሁ ዝም ብሎ በደንብ ሆኖ ያልተቀባ ጫማ መሆን አለበት፣ ጥሩ ጫማ መሆን አለበት ይላል። ይህን ካላደረገ ግን ራሱ ሂሉል አሸም ነው ይላል። ይህም ራሱ እጅግ በጣም የተለየ ህግና ስርዓት ነው ያለው እንግዲህ እና ከዚህ ላይ የምንጠይቀውን ጥያቄ ራሱ ጫማ ማድረግ ለምን አስፈለገን የምለውን ስናይ እንደምታውቀው እነዚህ ጫማዎች ሁሉ የመጡት የራሳቸው የሆነ ምንጭ አላቸው። ለነገር ዛሬ ወደ ምስጢር ትምህርት ውስጥ አንገባም፣ ግን ይህንን ለምን ጫማ እንደምናደርግ ያለው ምስጢር በሁለተኛው ክፍል እንማረዋለን ማለት ነው። ምክንያቱም በዚያ ውስጥ በጣም ሌሎችም ምስጢሮች በውስጡ ስላሉ ወደ ውስጥ አንገባ ማለት ነው። ስለዚህ ይህ የጫማ ቅዱስ ቦታ እና ቅዱስ ቦታ ላይ ማድረግ አይፈቀድም የተባለው ለዚህ ነው። እንግዲህ ሙሴም እንግዲህ ያለው ቅዱስ ቦታ ነው ያለው። እንደ ከዚያም በኋላ ደግሞ ቆይተን ራሱ ስናየው ራሱ በነቢዩ ኢያሱም እንደዚሁ ጫማን አውልቅ ተብሏል። ብዙ ቦታዎች የተጻፉ አሉ። እኛ ራሱ አሁን ዛሬ ቦታዎችን ብቻ ሳይሆን ራሱ የጫማን ራሱ ሀሳብ ለመረዳት ነው። ስለዚህ እነዚህ ጫማ የሚሰራው እንግዲህ ከቆዳ ነው ብለናል። ይህ ብቻ የለም፣ የኦሪት መጽሐፍትም የሚጻፉት ከቆዳ በተሰራ ክላፍ ወይም ብራና ነው ማለት ነው። ስለዚህ ኦሪት ራሱ ከቆዳ ጫማ ውጭ ራሱ መጻፍ ክልክል ነው። የሚጻፈው በቆዳ ቀለም ብቻ ነው። ዋና ሀሳቡ ብዙ ጊዜ እንዲቆይ ብቻ ሳይሆን ለብቻውም ራሱን የቻለ ሌላ ምስጢር ስላለ ነው። ግን እንደሚታወቀው ይህ ዓለም ሁለት አይነት ዓለም ነው ያለ ነው ያለንበት ዓለም ሁለት አይነት ነው። አንደኛው የቁሳዊ አካላት በሙሉ ዓለማት ሲሆን፣ ሁለተኛው ደግሞ የመንፈሳዊ አካላት በሙሉ ማለት ነው። ሁለት አይነት ዓለም ነው ያለው። ለዚህ ቁሳዊ አካል የምንላቸው የምናያቸው፣ የምንጨብጣቸው፣ የምንዳስሳቸው እንደዚሁ የምናሸታቸው ያሉ እንደዚህ በአምስቱ ህዋሳት ውስጥ ያሉት ናቸው ነው ማለት ነው። እነዚህ ቁሳዊ አካል የሚባሉት በአይን ስለሚታዩ በእነዚህ በአምስቱ ህዋሳት በሚባሉት ስለምናያቸውና ስለምናረጋግጣቸው ነው። ከነዚህ ከአምስቱ ህዋሳት ውጭ ያሉ ደግሞ እኛ በአምስቱ ህዋሳት ልናረጋግጣቸውና ማስረጃ ልናገኝላቸው የማንችለው ሌሎች የማይታዩ ፍጥረታት ወይም ዓለማት አሉ ማለት ነው። ስለዚህ እነዚህ ነገሮች ደግሞ ከዚህ ከቁሳዊ ጋር አብረው የሚሄዱ ናቸው። እንደሚታወቀው የዓለም ፈጣሪ ይህንን ዓለም የፈጠረው ምድርን ብቻ አይደለም የፈጠረው ሰማይንም ፈጥሯል። ስለዚህ ብርሽት ባራ ኤሎሂም ኤታ ሻማይ ቤታ አረጽ ይላል። ስለዚህ ሁለቱንም እኩል አድርጎ የፈጠረበት የራሱ የሆነ ምክንያት አለው።
ምድርን ብቻ ከፈጠረ ሰማይ ራሱ አያስፈልግም ነበር። ነገር ግን ሰማይና ምድርን ፈጠረ ሲል እነዚህ ሰማይና ምድር የተፈጠሩበት የራሳቸውን ዓላማ አላቸው ማለት ነው። ስለዚህ ሰማይ የሚባለው ነገር የመንፈሳዊ ወይም በአይን የማይታዩትን መንፈሳዊ ዓለማት ያሉበት ነገር ይዛ፣ ይሄ ደግሞ ምድር ወይም ቁሳዊ አካል ቁሳዊ ዓለም የሚባለው ደግሞ እነዚህ በቁሳዊ ዙሪያ ያሉትን ነገር ደግሞ ተሸክም ያለች ናት ማለት ነው። እንደዚህም ሁሉ እኛ የሰው ልጆች በሙሉ ሁለት አይነት ፍጡር ነን ማለት ነው። ከሁለት አይነት ማቴሪያል ወይም ስብስብ ተውጣተን የተሰራን ወይም የተፈጠን ፍጡር ነን ማለት ነው። አንደኛው ከዚሁ ከቁሳዊ ዓለም ውስጥ ካሉት ነገሮች ከአፈር፣ ከእሳት፣ ከውሃ እንዲሁም ከነፋስ እንዲሁም በዚህ ምድር ስላለ ማለት ነው። ከእነዚህ ከአራቱ ባህርያት ውስጥ ተወስደን ቁሳዊ አካል የሚባለውን ነገር ተፈጥረናል ማለት ነው። ሌላው ደግሞ ከላይ ከመንፈሳዊ ዓለም ከሚባለው ደግሞ ይህ ንሽማት ኃይም ወይም የዘላለም ሕይወት የምትባለው እስትንፋስ ከኛ ከሰውነታችን ውስጥ አብራ ገብታ እንትኖራለን ማለት ነው። ስለዚህ እኛ ልክ እንደ ሰማይና ምድር ሁሉ ቁሳዊ ዓለምና መንፈሳዊ ዓለም በእኛው በእያንዳንዳችን የሰው ልጆች ሕይወት ውስጥ አለ ማለት ነው። ስለዚህ እኛ የምንመራው ወይም የምንጓዘው ወይም የምንሄደው ሁለቱን ዓለማት በአንድ ላይ አድርገን ነው ማለት ነው። ምክንያቱም ቁሳዊ አካል የያዝነው ስጋችን አለ፣ እርሱ ደግሞ የሚያስፈልጋቸው ነገሮች አሉ። እንዲሁም ደግሞ መንፈሳዊ የሚባል ነገር አለ። ነፍስ ንሻማ የምትባለው ነገር በአይናችን እንኳን አይተናት አናውቅም። የእሷ ደግሞ የራሷ የሆነ ህግና ስርዓት አለ። ስለዚህ ሁለታችን እንግዲህ እኛ ሰለም አንድ ሰው እኔ ሲል ብዙ ጥያቄ የሚያስነሳ ነው። እኔ ከሚል ይልቅ እኛ በሚለው ቃል ቢገልጸው የበለጠ ያጠናክረዋል ማለት ነው። ምክንያቱም ስጋና ነፍስ የተለያዩና ፈጽመው ለመስማማት እንኳን በምንም አይነት አጀንዳ ሊቀራረቡ የማያስችል የተለያየ ዓላማ ስላላቸው ማለት ነው። አሁን ዛሬ ያሉት የዓለማችን ፖለቲከኞች ቢያንስ እንኳን እንዲያው ከዚህ ከትቢቱ ከኩራቱ ባለፈ ያንን ኩራትና ወይም ያለውን ትቢት ወይም እኔ በላይ ነኝ የሚለውን ነገር ወደ ጎን ቢተውት ኑሮ የሚያቀራርብ ነገር ይኖራቸዋል። ስጋና ነፍስ ግን ፈጽሞ የሚያዋህዳቸውም ሆነ የሚያቀራርባቸው ፈጽሞ የሚያመሳስላቸውም ነገር እንኳን የለም ማለት ነው። ምክንያቱም ነፍስ መንፈሳዊ ናት። ከቁሳዊ አካል ጋር ፈጽማ የማትገናኝ ምንም አይነት ልትሆን የማትችል ናት። ቁሳዊም እንደዚሁ ነው። ከመንፈሳዊ ዓለም ጋር ፈጽሞ የማይስማማ ነው። ነገር ግን የዓለም ፈጣሪ እኛን የፈጠረን ከነዚህ ከሁለቱ አይነት ፍጥረታት ባህሪ ስለሆነ ነፃ ምርጫ የሚባለውን ሰጥቶናል ማለት ነው። ስለዚህ ነፃ ምርጫ ራሱ ያለው እንግዲህ ሁለቱ ነገር ተቃራኒ የሆኑ ነገሮች ሲኖሩ ነው። እዚህ ተቃራኒ ነገር ሲኖሩ ምርጫ ይኖራል፣ ወይ ስጋን ወይ ነፍስን የመከተል ማለት ነው። ስለዚህ ይህንን ደግሞ ለመርጠት ደግሞ መመሪያ ያስፈልጋል። ለይህ መመሪያ ደግሞ ስጋና ነፍስን እንዴት አድርገን አዋሃደን መሄድ እንዳለብን የሚያስተምር መመሪያ ነው ማለት ነው። ስለዚህ ይህ ኦሪት ወይም ቶራ ይባላል ማለት ነው። ስለዚህ በዚህ በፈጣሪ ቶራ ውስጥ አንድ ሰው ሚስቱን ሲፈታ ማነው ሴት ልጅ ባሏ ከሞተባት ወንድሟ ያግባና ዘር ይውለድ። ያ ደግሞ የሚወለድ ደግሞ በዚያ በሟቹ ሰው ዘር ስም
ይጠራ ይላል። ለሚታወቀው እኛ የሰው ልጆች የምንወለደው ስጋችን እንጂ ነፍሳችን አይደለችም። ነፍሳችን ድሮ በአዳም ነፍስ ውስጥ የነበረች ናቸው። ምክንያቱም ፈጣሪ አዲስ ነፍስ አልፈጠረም፣ አንዲት ነፍስ ብቻ ነው የፈጠራት። እሷ ናት ከብዙ ሚሊዮን ቦታ ተከፋፍላ በእያንዳንዳችን የሰውነት ክፍል ውስጥ ገብታ በዚህ ዓለም እንድትቆይና ወደዚህ ምድር የመጣችበትን ስራ ሰርታ እንድታልፍ ያደረጋት ማለት ነው። ይህ ማለት እያንዳንዳችን የሰው ልጆች ወደዚህ ምድር የመጣ ነው ለመሞት ነው ማለት ነው። ከሞትን በኋላ ነው እንግዲህ ነገሮችን ሁሉ የምናድሰው። ግን ከመሞታችን በፊት ከተወለደ ጀምሮ እስከምንሞት ድረስ ስራዎች አሉ የምንሰራቸው። እነዚህን ስራ ከፈጸምን በኋላ በምንሞትበት ጊዜ ተመልሰን ያን የመጣንበትን ዓላማ ፈጸምን ማለት ነው። ነገር ግን እዚህ ምድር መተን የመጣንበትን ዓላማ ካላወቅንና ካልፈጸምን ግን ልክ እንደተወለዱ ሞቱ የሚል ታሪክ ዘን እንመለሳለን ማለት ነው። ስለዚህ ቶራ ይህ የፈጣሪ ቶራ ስጋና ነፍስ እንዴት አይነት እንደሆኑና ምን ምን መረግ እንዳለባቸው እንዴት ማድረግ መፈጸም እንዳለብን በዝርዝር የሚያስተምረን ነው። ስለዚህ እንግዲህ ቅዱስ ቦታ የሚባለው እንግዲህ ቅዱስ ቦታ እንግዲህ ቅዱስ ማለት የተለየ ማለት ነው። የተለየና ያልተለየ መደባለቅ የለባቸውም። ስለዚህ የተለየውና ያልተለየው መቀላቀል ስላለበት መለያየት አለበት ማለት ነው። እንግዲህ እኛ የምንጫመው ጫማ ቁሳዊ ነው፣ ነፍስም የለውም። ደግሞ ዶሜም ወይም እንደዚሁ ዝም ብሎ ልክ እንደ መሬት አፈር አይነት የማይንቀሳቀስ ሕይወት የሌለው ነው ማለት ነው። እኛ ደግሞ ሕይወት ያለን። ስለዚህ የእኛ ሰውነት አካል በሙሉ በጫማ ውስጥ የሚጓዝ ወይም የሚሄድ ነው ማለት ነው። ልክ እንደ መኪና ጫማ አድርገን እንሄዳለን ማለት ነው። በዚህ ምክንያት አንድ ሰው ቅዱስ ሲሆን ከዚህ ከጫማ ይለያል ማለት ነው። በዚህ ምክንያት በዮም ኪቡር አንድ ቀን በዓመት አንድ ቀን ሁሉም የእስራኤል ልጆች ጫማ የሚባል ነገር አያደርጉም ማለት ነው። ምክንያቱም በዚህ ቀን ሁሉም ይሁዲ ልክ እንደ መላእክት ከሁሉም ነገር የሚለዩበት ነገር ነው። ከምግብ፣ ከመጠጥ፣ ከሴት ግንኙነት፣ በአጠቃላይ በሙሉ ካሉት ቁሳዊ ነገሮች በሙሉ የሚለዩበት ሲሆን በዚህ ጊዜ በዚህ ቀን ወደ መንፈሳዊ ወይም ወደ መላእክትነት ይቀየራሉ ማለት ነው። በዚህ ቀን ጫማ አያደርጉም ማለት ነው። ልክ ቤተ መቅደሱም ሲገቡ ልክ እንደዚህ ነው። ያ ቤተ መቅደሱ ለብቻው ራሱን የሆነ የቻለ ዓለም ቅዱስ ዓለም ስለሆነ ወደዚያ ሲገባ ቁሳዊ አካልን ይዘን ወደ ቅዱስ ቦታ መግባት አንችልም ማለት ነው። ስለዚህ ያ ቅዱስ የሆነ ቦታ ከቁሳዊ ጋር አብሮ የማይለያይ ስለሆነ ለብቻው የቻለ ስለሆነ ጫማችን ውጭ አስቀምጠን እንገባለን ማለት ነው። እንዲሁም የእስራኤል ልጆች ከዓለም ሕዝቦች ሁሉ በመለየት ቅዱስ ሕዝብ ሆነን ተመርጠናል። በዚህ ምክንያት ከዓለም ሕዝቦች ጋር መቀላቀል አንችልም ማለት ነው። ምክንያቱም እኛ ከዓለም ሕዝቦች ሁሉ የተቀደስን ወይም የተለየን ስለሆን መቀላቀል አንችልም። ቅዱስ የሆነና ቅዱስ ያልሆነ ደግሞ አብሮ መሄድ ስለማይችል ማለት ነው። እንግዲህ ቅዱስ ማለት የተለየ ማለት ነው። ቅዱስ የሆነና ቅዱስ ያልሆነ የተለየ። ስለዚህ ቅዱስ የሚባሉት የእስራኤል ልጆች ብቻ ነን ማለት ነው። ከዚህ ውጭ ቅዱስ የሚባል ህዝብ የለም። ሁሉም 70 አይነት ህዝቦች አንድ አይነት ተመሳሳይ ናቸው ማለት ነው። ከነዚህ ከሰባ አይነት ህዝቦች ከዓለም ህዝቦች የሚለዩት የእስራኤል ልጆች አይሁዶች ብቻ ናቸው ይለናል። በዚህ ምክንያት ራሱ
ኦሪታችንም ከዓለም ሕዝብ ወይስ ኦሪት ጋር የተለያየች እና ቅዱስ የሆነችም በዚህ ምክንያት ነው። በዚህ ምክንያት ራሱ ቅዱስ የሆነውን የኦሪት መጽሐፍ ቅዱስ ካልሆነው መጽሐፍ ጋር ለማመሳሰል በጣም በጣም ብዙ ጥረት ተደርጓል። በግዕዝ የኦሪት መጽሐፍ ተጽፏል፣ በአማርኛም ተጽፏል፣ በእንግሊዘኛም ተጽፏል፣ በተለያዩ ቋንቋዎች ሁሉ ተጽፏል ማለት ይወረድ እና ይህም ቅዱስ ይባላል። ነገር ግን ይህ ቅዱስ አይባልም፣ ቅዱስም ሊሆንም አይችልም። ምክንያቱም የእስራኤል ልጆች ኦሪት ከዓለም መጽሐፍት ሁሉ የተለየችና ቅዱስ ናት ማለት ነው። ቅዱስ ማለት ደግሞ በፈጣሪ ቃል የተነገረ ቃል ብቻ እንጂ እኛ የሰው ልጆች እንደመሰለን አድርገን የተረጎምነውና የተነተነው ቃል ቅዱስ አይሆንም ማለት ነው። ስለዚህ ቅዱስ የሚባለው ፈጣሪ ራሱ የተናገረው ቃል ነው። ይህ ደግሞ የሙሴ ኦሪት በዕብራይስጥ ቅዱስ ቋንቋ የተጻፈው ቃል ብቻ ነው ማለት ነው። ከዚህ ውጭ ያሉት ትርጉሞች በሙሉ ቅዱስ አይባሉ ማለት ነው። ለዚህም ራሱ አንዱ ካብሮ ከዚህ ጋር የሚሄደው ነው። ሌላው አንደኛው ደግሞ አሁን ጊዜያችንም እያለቀ ስለሆነ በሁለተኛው ክፍል የምናየው ነው። ሌላው ደግሞ ከእስራኤል ሀገር ውጭ ያሉት ሀገራት በእርግማን ዓለም ውስጥ ያሉ ስለሆነ በእነዚህ ሀገራት ያለ ጫማ መሄድ ክልክል ነው በማለት የዓለም ፈጣሪ አዞና ማለት ነው። እያንዳንዱ ይሁዲ በየትኛውም ዓለም ሲሄድ ግዴታ ጫማ ማድረግ አለበት ማለት ነው። ምክንያቱም ምድሪቱ በአዳም ኃጢአት ምክንያት የተረገመች ስለሆነ እርግማን ከሆነው ጋር እኛ እግራችን መቆም ወይም በእግራችን መቆም የለብንም ማለት ነው። በዚህ ምክንያት የእስራኤል ልጆች ያለ ጫማ በውጭ ሀገር ወይም ከእስራኤል ውጭ ባሉት ሀገሮች መሄድ የተከለከለ ነው ይላል። እስራኤል በዚህ ምድር ካሉት የዓለም ሀገራት መካከል እርግማን የሌለባትና ያልተረገመች ቅድስት ሀገር እስራኤል ሀገር ብቻ ናት። ለዚሁ ነው ቅድስ የሆነችው። ምክንያቱም ሌሎች ዓለሞች በሙሉ የተረገሙ ሀገራት ሲሆን በፈጣሪ የተረገሙ ማለት ነው። ምድሪ በአዳም ምክንያት እንግዲህ ሁሉም ዓለማት የተረገሙ በአዳም ነው። እስራኤል ሀገር ግን አልተረገመችም። ለዚህም ነው የእስራኤል ቅድስት ምድር ማርና ወተት የምታፈስ ቅዱስ ምድር የተባላችሁም በዚህ ምክንያት ነው። ሌሎችም አሉ ብዙ፣ ግን አሁን ጊዜያችን እየገሰገሰብን ስለሆነ በሁለተኛው ክፍል ሌሎችም ተጨማሪዎች ጉዳይ ስላሉ በዚያ ላይ እንመራቸዋለን። የዛሬው ስለ ጫማ አይነት ወይም ስለ ጫማ ምንነት ለመማር የሞከርነው ትንሽዬ ትምህርት ከዚህ ላይ ያበቃል። ስላዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።